በአሁኑ ትሬኒንግ ደግሞ የምናየው ምንድነው ፐርስፔክቲቭ ነው የምናየው ፐርስፔክቲቭ እጅግ ጠቃሚ የሆነ ጉዳይ ነው ለፕሮዳክት ዲዛይነርም ሊሆን ይችላል አርት ውስጥም ሊሆን ይችላል ፐርስፔክቲቭ እጅግ ጠቃሚ የሆነ ጉዳይ ነው ማለት ነው ፐርስፔክቲቭ ስላወቀን ነው ወረቀት ላይ ሪያሊስቲክ የሆነ ድሮይንግ መሳል የምንችለው ፐርስፔክቲቭ ስላወቀን ነው በአርቱም ቢሆን አሪፍ ፖርትሬት መሳል የምንችለው ፐርስፔክቲቭ ስናቅ ነው ስለዚህ ፐርስፔክቲቭን በደንብ ጠንቅቀን ማወቅ ይገባናል ማለት ነው ሶ ስለ ፐርስፔክቲቭ ዲቴይል ከማውራታችን በፊት እስቲ አመጣጡን እንመልከት ፐርስፔክቲቭ የመጣው ከሁለት ላቲን ወርዶች ነው to look through ማለት ነው ስለዚህ 3D ኢሜጅን በ2D ሰርፌስ ማለት ወረቀቶችን ላይ መሳል የምንችለው ይህንን ፐርስፔክቲቭ ስናቅ ነው እንደገና ደግሞ 3D ፊሊንግ ይሰጥልናል የምንሰራው ወረቀት ላይ ወይም የምንሰራው ቦርድ ላይ ሊሆን ይችላል 3D ፊሊንግ የሚሰጥልን ፐርስፔክቲቭ ነው ማለት ነው ድሮይንግም ሊሆን ይችላል ፔይንቲንግም ሊሆን ይችላል እነዚህ በሙሉ ሪያሊስቲክ የሚሆኑት ፐርስፔክቲቭ በደንብ ስናቅ እና አውቀን ስንሰራ ነው ማለት ነው ለማንኛውም ድሮይንግ ወይም ስኬች ኪ ነገር ነው ማለት ነው ወይም ቁልፍ ነገር ነው ቀደም እንዳልኩት ሪያሊስቲክ እና ታማኝነት ያላቸው ትዕይንቶችን ለመስራት እጅግ ይጠቅማል so one could say like ለምሳሌ ይሄንን ማርከር ሊሆን ይችላል so የሆነ ሰው it looks good from my viewpoint ሊል ይችላል from my position ሊል ይችላል ወይም ደግሞ from my perspective ሊል ይችላል so the base definition ምንድነው ሰብጀክቱን በviewpoint ስንገልጽ ቤስት አድርጎ ለኦዲየንሱ ማስቀመጥ መቻል ነው so ስለ ፐርስፔክቲቭ የኔ ካለን ፐርስፔክቲቭ of course 1 point 2 point 3 ፖይንቶችን እናቃቸዋለን ግን 4.5 ፖይንት የሚባል አለ ግን እነዚህ ነው ቤዚክ ስለሆነ ነው 1 point 2 point እና 3 point ፐርስፔክቲቭ የምናያቸው it's type of linear perspective ከምንላቸው ውስጥ ነው የሚመደበው so የመጀመሪያው 1 point perspective ነው 1 point perspective ላይ ሲንግል የሆነ vanishing point ነው ያለው so horizon line ላይ 1 point ነው ያለው vanishing point ማለት ነው ቤስት ኤግዛምፕል ምንድነው ለምሳሌ አስፋልት ቀጥ ብለን ስናይ ወደ አንድ ፖይንት ነው ቫኒሽ የሚያደርገው so ያንን 1 point perspective ማለት እንችላለን በድሮይንግ ለማየት so እነዚህ ዲያጎናል ላይኖች ናቸው አንድ ቦክስ ለማየት ነው እንሞክረው እዚህ ጋር ይህ ቫኒሺንግ ፖይንት የምንለው ነው እንዴት ነው የሚሆነው ቫኒሺንግ ፖይንቴ ወደ አንድ እየጠበበ ይሄዳል ማለት ነው ስለዚህ እይታችንን እንደዚህ አድርገን ስንመለከት ቫኒሺንግ ፖይንታችን ወደ አንድ እየጠበበ ይሄዳል ሆራይዘን ላይን አለን ከአግድም የሆነ መስመር so ይህንን ቦክስ በ1 point perspective ስናየው ይሄንን ይመስላል ማለት ነው ሌላኛው 2 point perspective ነው ሁለት ቫኒሺንግ ፖይንት ይይዛል ሆራይዘን ላይን ላይ so most product sketching የምንሰራው በአጠቃላይ በአብዛኛው በ2 point perspective ነው ይህም የሆነው ምክንያት ሪዴብል ነው ፕሮዳክት ኮንሰፕቱ ሪዴብል ነው ኢዚ ነው 2 point perspective 3 point perspective ቀጣይ እናያለን ከሱ አንፃር ይሄኛው የተሻለ ነው so አብዛኛው ጊዜ በ2 point perspective ነው ፕሮዳክታችንን የምንሰራው እዚህ ጋር እንደምንመለከተው ይሄ ሆራይዘን ላይን ነው ይሄ ዲያጎናል ላይን የምንለው ነው so vanishing point በሁለት ቦታ ይሆናል ስለዚህ የመጀመሪያው ስቴፕ ምንድነው የምናደርገው ሆራይዘን ላይን እንሰራለን የመጀመሪያው ስቴፕ ሆራይዘን ላይናችን ነው የምንሰራው so ሆራይዘን ላይናችን ከሳልን በኋላ በሁለተኛው ምንድነው የምናደርገው vanishing ፖይንቶቻችንን እናስቀምጣለን የአንደኛው vanishing point ነው የሁለተኛው vanishing point ነው ሶስተኛው ስቴፕ ምንድነው ከቫኒሽ ፖይንት እንነሳና ዲያጎናል ላይናችን እንሰራለን ዜን እነዚህን ቨርቲካል ላይኖችን እንሰራለን ለምሳሌ ይሄ በሶስት ታይፕ ነው ይሄንን ቦክስ በ2 point perspective ከላይ ስንመለከተው ፍለፊት ስናየውና ቦተሙ ስናየው ነው ግን ለአንዱ ስንሰራ ለምሳሌ በዚህኛው ኬዝ ስንሰራ መጀመሪያ ሆራይዘን ላይናችን እንሰራለን ሁለት ቫኒሺንግ ፖይንት እናስቀምጣለን በመቀጠል ዲያጎናል ላይናችን እንሰራለን ዜን እቺን ቨርቲካል ላይን እንሰራለን ዜን በነዛ ዲያጎናል አማካኝነት በእነዚህ ዲያጎናሎች አማካኝነት የዚህን ቦክስ ዳይሜንሽን እናገኛለን ማለት ነው በዚህ አማካኝነት በዚህ ጋርም አንድ ከሁለተኛው ቫኒሺንግ ፖይንት የተነሳ አንድ ዲያጎናል ላይን አለኝ ሶ በዚህ መልኩ
እናገኛለን ማለት ነው። ሶስተኛው 3 ፖይንት ፐርስፔክቲቭ የምንለው ነው። 3 ቫኒሽንግ ፖይንት አላቸው። ሁለቱ ልክ እንደ 2 ፖይንት ፐርስፔክቲቭ በሆራይዘን ላይናችን ላይ አንደኛው በስተቀኝ አንደኛው በስተግራ ይሆናል። ሶስተኛው ቫኒሽንግ ፖይንት የሚሆነው above the horizon ወይም ዜኒዝ እንለዋለን፣ below the horizon ናዲር እንለዋለን። በእንደዚህ አማካኝነት ማስቀመጥ እንችላለን እንደምንፈልገው። ለምሳሌ አንደኛው ከላይ ከሆራይዘን በላይ ልናደርገው እንችላለን፣ ከሆራይዘን በታች ልናደርገው እንችላለን። አሁን ይሄ የመጀመሪያው ሁለተኛው ቫኒሽንግ ፖይንት። ስለዚህ ቫኒሽንግ ፖይንት 1 አለ። ስለዚህ የመጀመሪያው ሁለተኛው ቫኒሽንግ ፖይንት 2 አለን። ዜን ሶስተኛው አባቭ ሲሆን ቫኒሽንግ ፖይንት 3 አለን። ሆራይዘን ላይን እንሰራለን፣ ዜን ዲያጎናል ላይናችን እንሰራለን። በመጨረሻ ዲያጎናል ላይናችን ተከትለን ይሄኛውን ቦክስ እናገኛለን ማለት ነው። በዚህ መልኩ ማግኘት እንችላለን ማለት ነው። አሁን ይሄ ከሆራይዘን በላይ ሲሆን ነው እይታችን ቦክሳችን። ዋት ኢፍ ከሆራይዘን ላይን ይሄኛው ሆራይዘን ላይን ነው። ከሆራይዘን ላይን ቫኒሽንግ ፖይንት 1 አለኝ፣ ቫኒሽንግ ፖይንት 2 አለኝ፣ ዜን ቫኒሽንግ ፖይንት 3 አለኝ። ከሆራይዘን ላይን በታች ሲሆን ደግሞ ምን ይመስላል የሚለውን ቅድም 2 ፖይንት ላይ እንደሰራ ነው። መጀመሪያ ሆራይዘን ላይናችን እናሰምራለን፣ ዜን ከቫኒሽንግ ፖይንት እንነሳና ዲያጎናል ላይናችን እንሰራለን። በዚህ መልኩ ይህንን ቦክስ እናገኛለን ማለት ነው። ይህ 3 ፖይንት ፐርስፔክቲቭ ነው ማለት ነው። እነዚህ 3 ፖይንት ፐርስፔክቲቭ የምንለው ለምንድን ነው የሚያገለግለው? ለምሳሌ በርድስ አይ ቪው እና ዋርምስ አይ ቪው የሚሉ 2 ስራዎችን ለመስራት ይጠቅመናል 3 ፖይንት ፐርስፔክቲቭ ማለት ነው።